زورياتشون زغوت زمبلاتشو اسبو سلكاتشون اطفو كطاطاتاو راقو كميربشاتشو نغر تنطلو لبتشاتشو هنو براساتشو عالم سمطاتشو كرو ياساب وقيانوس است يالا گدب موانيت جمرو هيدو تغوازو منغات يمتفلغوتن كفتا نكوت منور يمتفلغوتن هيوت دغاغماچو بمناباچو تملكتوت منم انكون بياسفراننا يچنگتاچن منسي بيمسلنم حساب يهولاچنم ستوتا نو حساب ينصانتاچن مسرت نو حساب يماننتاچن منچ نو ማንም ሰው ያሳቡ ሌላኛው ገጽ ነው ብዙዎች ሐሳባቸውን ይፈሩታል ብዙዎች ስለራሳቸው ማሰብ ያስጨንቃቸዋል ስለዚህ ለብቻቸው ሆነው በጥልቀት ራሳቸውን ከመመልከት በላይ ማውቂያ በሌለው ወቅታዊ ያለም ጫጫታ ውስጥ ራሳቸውን ያስገባሉ በማይመለከታቸው ጉዳይ ከባለቤቱ በላይ አክት ያደርጋሉ ራሳቸውን بوتي تالباوت اوردي تامدو تال او بميكا باسبو بنس انت اسبو بلب بمولونت سل راساتشو قداي تمسطو اصاباتشو ناتفروت بچنين نتن اتششو چنكتن اتتتايفو زاري كالاتشو بتسفرا كفي ميادر غاتشو كهونه لمن لاصاباتشو جيزيات ستو تمام አሁን ከምትኖሩት ህይወት የተሻለ ህይወት የሚያጎናጽፋችሁ ከሆነ ለምን ብቻችሁን ለመሆን አትጨክኑ? በፍጹም የትኛውን ማሳባችሁን አታጣጥሉ። እንዴትም በመኞታችሁ አትቀልዱ። እንዲቀልዱበትም አትፍቀዱ። ብቻችሁን ሐሳባችሁን መጋፈጥ እስካልቻላችሁ ድረስ እንዴትም የምትፈልጉትን ሰው መሆን እንደማትችሉ ወቁ። ከወትሮ በተለየ ጥልቅ ያለ ስራንና ጠንካራ ትኩረትን በመትፈልግ ዓለም ውስጥ በትንሹም በትልቁም እየተረበሹ በትክክል ለማሰብ በስርዓት ለመመላለስ መቸገር በራሱ ሌላ የውድቀት መንደርደሪያ ነው። መረጃ በያቅጣጫው ይመጣል። ዜናው እለት እለት ይሰማል። ህመሙ፣ ችግሩ፣ ስቃዩ ጎልቶ ይታያል። ነገር ግን ለውስጥ ጩኸቱና የማያባራው ሐሳቡ ትኩረት የሚሰጥ የለም። ማወጀግነይ ውጫዊውን ላፍታ ዝጋ። ሐሳብ ላይ አተኩር። ለጊዜው ወደ ራስ ተመለስ። ቆም በል። የግል ጥያቄዎችን ራስህን ጠይቅ። የት ነኝ? ወዴት እየሄድኩ ነው? ዛሬን እንዴት እየተጠቀምኩ ነው? ለነገ ምን እየገነባው ነው? ያልክ ከራስ ጋር ተነጋገር። የሚወዱ የሚቀበሉና የሚያበረታቱ ሰዎች ይያሉ። ስለማይወዱና ስለማይቀበሉ ሰዎች ይያሰብክ ተነሳሽነትን አትግደለው። የመጣልህን የታላቅነት ሐሳብም አትፈው። ራስ ላይ ካተኩርክ ማንንም ገፍቶ ሊጥልህ አይችልም። ከራስ ጋር በፍቅር ኖር። ከሐሳብህ ጋር ተዋበር። ለምኞትህ ቀኝ እጅህ ነው። ለህልም ኩራቱን እንደት በየሶሻል ሚዲያው በየሰው ወሬ በየጊዜያዊው አጀንዳው መዋኘትህን አቆም። አስተውስ ሐሳብ ትኩረትህን ይፈልጋል። ምኞት ጊዜ ያስፈልጋል። ሳይረፍድ ሐሳብህን ኑር። ሳይዘገይ ወደ ምኞት ተራመድ። አሜተኞች ማናቸው ብለ ብትጠይቅ የምታገኘው ምላሽ አሜተኞች ከራሳቸው በላይ ስለሰዎች በማጥናት ጊዜያቸውን የሚያጠፉ ራሳቸው የግል ጉዳይ ቅድሚያ ከመስጠት የማይመለከታቸውን የሌሎችን ጉዳይ የሚያስቀድሙ የራሱ አሮበዝ የሰው ያማስላል ተብሎ የተተረተባቸው አይነት ሰዎች ናቸው። አሜት እንደማይጠቅም ማንንም ሊነግር እንደማይገባ ታውቃለህ። ነገር ግን ትናንትም ዛሬም ነገም አመትን አይነተኛ ስራ ብታደርግ ብዙ ዋጋ ከፍለ እንደምትማር አትርሳ። አንድ ተወዳጅ አባባል አለ። ታላላቅ አእምሮዎች ሐሳብ ላይ ይወያያሉ። አማካኝ አእምሮዎች
በክስተቶች ላይ ይወያያሉ። ታናናሽ አምሮች ግን በሰዎች ላይ ይወያያሉ። ምን ላይ አብዝተ እንደምትወያይ በሚገባወቅ አምሮህን በሰው አጀንዳ አታጨናንቀው። ሰውን በማውጣትና በማውረድ ራስህን ቢዚ አታድርግ። አውጭግኔ ካሚትራክ ካልዋልታ ራስህን አርቅ። ወዳጅህ ላይም ሆነ ሌላ ሰው ላይ አትዶለት። ውዱን ጊዜህን የሰውን የህይወት ታሪክ በመጥፎ እየዘረዘርክ አታባክነው። የሰውን ደካማ ጎን ደጋግመህ ስላወራህ አንተ ተሽላት ትገኝም። ሰውን ስላብጠለጠልክ ያንተ ክብር አይጨምርም። በነጋ በጠባ ቁጥር በሰዎች ላይ የክፋት ዜናን ባሰማህ ልክ ያንተ ህይወት አይቀየርም። አንዳንድ ሐሜቶች የምታማውን ሰው ከፍታና ያንተን ዝቅታ የሚያመላክቱ እንደሚሆኑ አስተውል። ቅናት ያንገበገባቸው ሰዎች ሁሌም ስለሚቀኑበት ሰው ክፋትና ድክመት ለማውራት ቦታና ሰዓት አይመርጡም። በእነርሱ ምላስ አደናቅፈው ሊጥሉት ይሞክራሉ። የሚያስቡትን ክፋት በተግባር ባይፈጽሙበትም በወሬ ግን እንቅፋት ይሆኑበታል። መጽሐፍ ቅዱስ እንዲህ ይላል፣ ማማት ከሚወድ ሰው ጋር አትወዳጅ። አንድም የሐሜቱ ተሳታፊ ያደርግሃል፣ ሌላም ሐሜትን ያስተምርሃል። አዎ፣ ውሎ ከሐሜተኞች ጋር አይሁን። ከአውርቶ አደሮች ጋር ረጅሙን ጊዜህን አታጥፋ። ትልቁ አጀንዳቸው ሰው ከሆነ ጋር ኅብረት አይኖርህ። ትንሽ አእምሮ ይዘው ያንተንም ሊያሳንሱ ከሚጥሉት ጋር አትወዳጅ። የትኛውም ወዳጅነት የሚጠቅምህና የሚያሳድግህ ስለመሆኑ እርግጠኛ ሁን። የመረጥከው ሰው ሐሳብህን የሚሞግት፣ ለራእይህ ግብዓት የሚያቀርብ ብሎም ዓላማህን የሚደግፍ መሆኑን አስቀድመህ ወቅ። ሐሜት የአስተሳሰብ አቅምህን ቢያጠበው እንጂ መቼም ሊያሰፋው አይችልም። ሐሜት ቢያከስርህ እንጂ እንዴትም ትርፋማ ሊያደርግህ አይችልም። ከላይ እስከ ታች የሚታሙ፣ ስማቸው በክፋት የሚነሳ፣ ደጋግመው የሚያጠፉ፣ ሁሌም በተሳሳተ መንገድ የሚጓዙ ሰዎች አሉ። ነገር ግን እነርሱ በሌሉበት የእነርሱ ድክመትና ክፋት ስለተወራ ከተሳሳተው ተግባራቸው ሊመለሱ አይችሉም። ውድቀቱን ለማትወደው ሰው የመረጠው መንገድ እንደማያዋጣው ፊት ለፊት ትነግረዋለህ እንጂ በፍጹም ከጀርባው ቡና መጠጫ አታደርገውም። ከሰው በላይ ሐሳብን አጀንዳ አድርግ። ከሰው ጉዳይ ይልቅ ፍሬ ያለው ቁም ነገር ላይ ተሟገት። ለሕይወት ምንም ከፍታ ለማይጨምር ሐሜት ጊዜና ስሜትህን አሳልፋ ትስጥ። እድሜ ልካቸውን ሲያወሩ ስለ ሰው ጉዳይ ሲፈተፍቱ ሐሜት በተነሳ ቁጥር ስማቸው አብሮ ስለተነሳ ሁሌም የሰውን ገመና ስለዘከዘኩ የተሳካላቸውና የውስጥ ሰላም ያገኙ ሰዎች ካሉ አስታውሳቸው። በምትኩ አቀርቅረው የሚሰሩ ለወሬ ጊዜ የሌላቸው፣ ከሙያቸው ውጪ በሆነ ጉዳይ ላይ ሐሳብ መስጠት የማይወዱ፣ በሄዱበት ሁሉ ምርጫቸው ስራና ስራ ብቻ የሆኑ ሰዎችን አስብ። የሁለቱን የህይወት ጥራት አነጻጽር። የትኞቹ ይበልጥ ሰላም ያላቸው፣ የትኞቹ ይበልጥ ሩቅ መጓዝ የሚችሉ፣ የትኞቹ ተፈላጊና ተጽዕኖ ፈጣሪ እንደሚሆኑ ተመልከት። ስራ ያስከብራል። ስራ ደረጃን ይጨምራል። ስራ ጤናማ ግንኙነትን ይፈጥራል። ውስጥን ያረካል። ሰላምን ይሰጣል፣ ያረጋጋል። በምትኩ ወሬ ያዋርዳል። ወሬ ያስንቃል፣ ከሰው በታች ያደርጋል፣ ልፍስፍስ ሰበበኛ ያደርጋል። ወሬ ሐሳብን እያኮሰሰ በራስ መተማመንን እያወረደ ይሄዳል። አዎ ጀግናዬ፣ ወሬ አትውደድ። ሐሳብህን በሙሉ አደባባይ አታውጣው። የገዛ ምላስህን የጉዞህ እንቅፋት አታድርገው። ሐሜተኛ በዋለበት አትዋል። በበሬ ወለደ ዜና ኑሮህን አታውከው። በማያልቅ አሉባልታ ሰላምህን አትጣ። ለአንዳንዶች ወሬ ስራቸው ነው፣ ለብዙዎች ግን ስራ የሚያስፈታቸው ዋና ጉዳይ ነው።
ማንም የተሻለ ስራን ለመስራት ከሌሎች ጋር ሐሳብ መለዋወጥ መወያየት መመካከርና በቀጥታ መተቻቸት ይኖርበታል። ያለ ውይይትና ያለ ትችት እድገት አይመጣም። ነገር ግን አሉባልታ ወሬና ሐሜት ከውይይትና ረብ ካላቸው ንግግሮች ውስጥ የሚመደቡ አይደሉም። ወሬ ያጠፋፋል፣ ወሬ ያፋቅራል፣ ወሬ ያሳርፋል፣ ወሬ ያስጨንቃል፣ ወሬ ያሰናክላል፣ ወሬ መንገድ ይከፍታል። ሚዛኑን ጠብቆ በርሱ መጠቀም የባለቤቱ ፋንታ ነው። የመጣልህን ሐሳብ በሙሉ የማውራት ልማድህን ካልገታ አንድ ቀን እርሱ ከጉዞ ሲገታ ትመለከታለህ። ረጅሙን ጊዜህን በአሜትና በወሬ እያሳለፍክ ለሰዎች መሰናክል የመሆን ልማድህን ካላቆምክ አንድ ቀን ባንተን መሳይ ሐሜተኞች ተሰናክለ ራስህን ታገኘዋለህ። አዎ፣ አእምሮ ከሰዎች ሕይወት በላይ ስለ አንተ ሕይወት ያስብ ዘንድ ጊዜ ስጠው። የፈጠራ አቅሙን ይጠቀም ዘንድ ፋታ ስጠው። አንተን ስለ መለወጥና ስለ ማሳደግ ያሰላስል ዘንድ ወደ ራሱ መልሰው። ወሬ ከለመደ የሚያርፈው ዝም በማለት ሳይሆን ያለማቋረጥ በማውራት ነው። የሚረጋጋው ከወሬ ክልል በመራቅ ሳይሆን የወሬው አንድ አካል በመሆን ነው። በሰዎች ጉዳይ የተጠመደ ሰው መቼም ወደ ራሱ ሊመለከት አይችልም። ወሬ የሚያሳድድ ሰው እንዴትም አጀንዳ ሊያጣ አይችልም። ብዙዎች ብዙ ስላወሩ ብዙ የሚያውቁ ይመስላቸዋል። እውነታው ግን አዋቂዎች ብዙ አለማውራታቸው ነው። በምታወራው ጉዳይ ላይ ቁጥብ ስትሆን የሐሳብህ እውነትና የአንተ ተጽዕኖ ፈጣሪነት ይጨምራል። ትርጉም ከሌለው ወሬ ራስህን አርቅ። በትንሹም ቢሆን ሕይወትህን የሚያሻሽለው ሥራ ላይ አተኩር። ጥሩ የሚባል የፍቅር ሕይወት ውስጥ ነህን? ለማንም አትናገር። መልካም የተባለ ገቢ እያገኘህ ነውን? ለማንም አትናገር። ጥሩ የቤተሰብ ግንኙነት አለህን? ለማንም አትናገር። በምርጫ ደስተኛ ነህ? በወሰንከው ውሳኔ ትኮራለህ? በምትኖረው ሕይወት አመስጋኝ ነህ? የዚህ ሁሉ ጥያቄ ምላሽ አዎ ከሆነ ለማንም ላለመናገርም ለራስህ ቃል ግባ። ለራስህ ምስጢረኛ በሆንክ ልክ የነፃነት ባለቤት ትሆናለህ። እንደፈለግክ መኖር ትችላለህ። በመረጥከው መንገድ መንቀሳቀስ ትችላለህ። ሕይወትህን አንተው ራስህ ግልጽ ካላደረግ ማንም ሰው ሊያውቅህና ሊገምት አይችልም። ተገማይ ሰው በቀላሉ ይጠቃል፣ በሌሎች ኃይልም ይሰበራል። የማይገመትና ውስጡ የማይታወቅ ሰው ግን ለመጠቃትም ከባድ ይሆናል። ከማድረግ በፊትም ሆነ ካደረግክ በኋላ ሚስጥሬ የምትለውን ነገር ለማንም አትናገር። የራስህን ቀይ መስመር ለራስህ አስምር። አዎ ጀግናዬ፣ ብዙ ያንተን ደስታ የማይፈልግ በስኬት አይኑ የሚቀላ በመረጋጋት የሚናደድ ሰዋልና ከፍታህም ሆነ ዝቅታ ራሱ እስኪታይ ድረስ ለማንም አትናገር። የሚሰሙ ሁሉ ወዳጆች አይደሉም። ተመልካቾች ሁሉ ደጋፊዎች አይደሉም። ካደረግከው ተግባር ይልቅ ባወጣኸው ቃል የሚለኩ እጅግ በጣም ብዙ ሰዎች አሉ። ዝምታ አንድም ለነፃነት ሌላም ለደህንነት ይጠቅምሃል። ለራስህ ቀይ መስመር አስመር፣ ገደብ አስቀምጥ። መስመሩንም ሆነ ገደብህን ራስህ አክብር። በየትኛውም እርምጃ ተገማች አትሆን። የሚያውቁ አንድ ቀን ባልጠበቀው ጊዜ ሊያዋርዱ እንደሚችሉ አስብ። ስትገመት በቀላል እንቅፋት ይጥሉሃል። ተገማች ካልሆንክ፣ ውስጥ ካልታወቀ፣ ቀጣይ እርምጃ ግልጽ ካልሆነ ግን የሚመለከቱ ስትጓዝ ሳይሆን የከፍታው አፋፍ የተራራው ጫፍ ላይ ሆነህ ነው። አዎ አንዳንዴ ስለ ራስ አብዝቶ ማውራት፣ ደጋግሞ እቅድን መተንተን፣ ያሰቡትን ሁሉ ለሰዎች ማካፈል ያስጠቃል። ቀን ጠብቆ አንገት ያስደፋል። ለራስህ የምታዝን ከሆነ፣ ረጅም ርቀት ለመጓዝ የምታስብ ከሆነ፣ ትልቁን ዓላማን ማሳካት የምትፈልግ ከሆነ ስለ ጉዞ
منم عينت هاتتا ساتا بزا بزمتا منجدي هنكتل دستان بنس عمتا تاتا سكيتين بفكر نورو سنتوج بغزا ملاسا تو يموك اغو جوات تو نافسوال سنتوج كدرسو بتما ما تكسكسوال سنتوجس لسنت نگر سياسبوج ينبرون استساج يفكر هيوت اندال هون ادرگوتال بغزو محل مودك بينور بينكوان بفصوم راسي لراسي انقفات هنا تودك بغزا تجري براسي چلتنينت ادغا وسط اتدبا تنقاقي تامر لمسرات هنانياو قدمه هنيتا نو لراس گده ماسقمت للاقو كفتا عينسنيا واستنا نو يميسرا سو لمن يميسراون سرا كبزوج مرطو اندميسراو كالاوقه بسميتونا بغلوتو يتچاوته نو غنزب لماغنيت هيوتن لماشنف يلوچن لمردات هلمون لمنور ليون يشلال مكنياتون بمانقاقيا بوتا يمياسقمت كونه ديسيپلينن يمادابربت راسو لاي يماتكربت بمكنياتو يمايگزابت اغاطامي ينور لتكبار تنكارا مكنياتي نور لمتادرغو نغر واغا يمياسكفل صنو فلاغوتي نور بمنقاقات سايون بمكنيات تمرى لمكنيات بلا راسين غزا للوطه لادغته لوطيتا ماننته لكفتهنا لسكيت واستنا ليهون يميچلو متجنيا نغر بينور راسن مغزات نو ማንም ልትሆን ትችላለህ የትም ልትደርስ ትችላለህ ከማንም ልትወዳጅ የትኛውንም ያክል ገቢ ልታገኝ ትችላለህ በራስ ላይ የማዘዝ ስልጣን ከሌለ ግን ያለህ ነገር በሙሉ ምንም ነው አንድ ቀንም ከእጅ ቢያመልጥ ድጋሜ ማግኘት እድልህ በጣም ጠባብ ነው ሱስ ያለበት ሰው ሱሱን በራሱ ላይ ይሾማል ሰነፍ ሰው ስንፍናው ይገዛዋል ግዴለሽ ሰው ترغم بليلو اقطاع البا منغدي غوازال چلما كفيتو اندال ياوكه چلما وسط يميغباسو يلاب تلك جدل افاف قومو اوقو راسون بيورور اندمي ترف يمياسب سو اينورم نغرغن زوتر تمساساي يورده تكبار يفصمه تشاله وتيت يميطبق سو يجيغ بتام بزو نو غيزيون سوشيال ميديا لا ياسالفه የተሻለ ውጤት የሚጠብቅ ተማሪ አለ አንዱንም ያሰበው ነገር በጊዜው ሳይፈጽም ስኬትን የሚመኝ የዋሰው አለ አዎ ጀግና ራስን ግዛ ራስ ላይ ስልጣን ማነትን በሚገባ ገንባ ነገሩ የገዛው የስልጣና ፓኬጅ አይደለም ጉዳዩ የንቃት አይደለም ጉዳዩ የመረጃ አይደለም ጉዳዩ ብዙ የማንበብ ብዙ የማዳመጥ አይደለም ጉዳዩ ብዙ አንቃቂ ንግግሮችን የመስማት ደጋግሞ አስተማሪ ዝግጅቶች ላይ የመሳተፍ አይደለም የውጤታማነት ዋናው ጉዳይ ተግባርና ተግባር ነው ለአመታት ስለለውጥ ደጋግመ ብታስብ በአሳብ ብቻ ትልወጥም የተሻለ ስፍራማ ትገኝም የህይወትን መሻሻል የምትመለከተው ተግባር ስትጀምር ብቻ ነው ከፍዝቅ መውደቅ መንሳት ማጣት ማግኘት መሞገስ መተቸት የህይወታችን አንድ አካል ነው ከመቀበል በቀርም ምርጫ የለንም በዚህ መሃል ግን ራስን በመግዛት ሐሳብን መኖር እቅድን መፈጸም ግብን መምታትና ስኬትን መጎናጸፍ ይቻላል አዎ ብቻን መጣረ ራስን ለመግዛት ካላበቃ አብዝቶ ስለመጥፎ ልማዶች ማሰብና መጨነቅ ለውጥ ካላመጣ የምታስበው ሌላ ተግባር ሌላ ሆኖ የተቸገርክ ከሆነ የሚያዋጣ ራስ ላይ የሚቆጣጠር የሚቀጣ የሚያብረታታና የሚያርም ሁነኛ ገዢ መሾም ነው ብዙ ነገር ማሳካት ትፈልጋል ነገር ግን አንዱንም ስታሳካት ትገኝም ህልም ትልቅ ነው ተግባር ግን ይወረደ ነው ሐሳብ ያስቀናል ውሎ ግን ያሳዝናል መረጃ ስላበዛ ብቻ በህይወቴ የተቀየረ ነገር ካለ ፈልግ የሰለያዩ ስልጣናዎችን ስለወሰድክ ያመጣው ውጤት ካለ ገምግም ብዙ ምክር ሐሳቦችን ስለተቀበልክ ያስተዋልከውን እድገት አጤን
براسي بمازن راسين زك بمادرق بمقباري بلشونت بتقبارا سافارينت يتشماك كنا انجتين يدفا يتماتر سما يهيوتن كبدتنجي كلتوان ملكام تاعمان ما تاعمات شلم راسين لمقزات واقع مقفل جمر بكبدين راس لاي راسهن شومو كالتالكم ليلة أزاجنا كونتاج زلت يسالة جاون ماننتين يزه أندر مجا ودفيت مرامد اندى ما تشلي واك مسمرهن يزهال يلمر كنو برتسهال يتقواس كنو زقنهال يتقعير كنو تانكرهال يعدك كنو قوب زهال منت علي لبقونو بعد عديس هالصابوش من ماركي برون اغن معلمي هلمي تساقتو من ملكتي بيالتو يتشعلو دلوتين مفتاري برغتم ارغتين ياسايال لو تهني عملاكتال يمتكتلاجو سووي تكييروال يمتازو تراجو مصحف تكف بلوال بسووش لاي تسنو فتاري مهن زمرهال تسمينتي ياغن يونو سيقفو ينبرو اللو وده مكتلنا مارنك متوال سلا راس ستعصب ليو سميدي سمال جربان ستم ملكت ببزو تفتا شلا تغين سهال او جغناي مسمريني سهال من قدو لينا مرچحان او كهال مدارشاه قبتوهال درقيتين ليتال كمان منن انديز ماوك ممار ندمت جلترر سهال بزوج كاقات اما توفتنا بلاي اقات موهال ببزوج تاساب تسوتو بهال تتجتال ليونت لمفتر متعري مقللنا درسو بحال يهميات اندالي متاو كبت كمن انداد الرزكي متر ردابتنو مورات كميك الله تشوغار نبرتي اللحل كسبب انيوچنا كتاچوج تنتلهل بسووج متاچتنا متلات تلك وداي هيد اللم ودوها لا تملسم تنانت من انبر كبت سفراتو قينيو والا كاسك الروغار نبرتات فترم وددون على وددون تكبرون على تكبرون بلا عتاكارا وسطات جيبال يقبعو يترده يكبلهال ليلو يفلقون موصن جلال لدهن النتي يمياسقع يمياشوف به بادو كالدن ياسو بزوريح من ما يسرام اكا من دليله ندمات جل لفاتي واقع ندمينو رو دقاقمو يمين اقرسو بمن منقر ليتاك ما يجلم يوددكو مرتهال يتمتشان تكتلحل يمعوات عاني يزهال لنا لمنم لماننم بله جرباناتو ملكت ودوهالاتو ملس ماننم ما تسمع لماننم مجاتست تيقست اجيك يتالي اسوب دنك تالاك ستوتانو يهن دنك تالاك ستوتايتا دلوم تيقستان يابتانو تيغستانيا كالونك يتيغستن واغا بلكول تردو اتشلم تنش تيغست بجا سلاله سنت يمالفو يميمسلو كباد غزياتن انداسالفك من ياكل بچلما ليورو تسفاهن ليقمو ماننتهن ليقيرو ينبرو كستوتچن اندتشاغر كاستاوس كلهم يتنشوا تيغست وتيت نو برغت متاغس كبار نو بيهونم منقوان ككبداتو يليك برسو بكول يميكن يودلا دراغي نت اججون يايلنو جروم نو اججونم يتلينا دنك نو عندان دونيتاوج كانتا يمي فلقوت تيغستهن بچانو اهو تقناي السونو عشنا في نته تيغستهنو لدل يميا بكا عبزته متبكي يكزيابهرين جيزي متبابكي تسفان بفتاري لاي مادرقي برقتم يمتفلقون وطيتهن بجهياس كبال عملاكي تيغستن دي ساتي كالبيتا ماسنهال ماشيم عندي عنصتون دماي ساتيهم تاوكال سلازي مني ساتهال تيغستن يمي فتاتنون ويم عبزته متبك يمي نوربهن نقري ساتهال لسك عينا لفتنا يميع قالت اهوني توستيك تهال تاناوچن درار بويلك بوهال بزي مال يتيغست بالبيتون هاله
ጽናትን እንትላብሳለ ትግስት የህይወት ቅመም ነች የማይመቹ መንገዶች ህይወትህን ቢሞሉትም ትንሽ ታገስ ስቃይ ውስጥ ብትሆንም ትንሽ ታገስ ነገሮች ይለወጣሉ የዛኔ መታገስ ለመልካም እንጂ ለክፉ እንዳልሆነ ትረዳለ አዎ አንዳንዴ አብዝተ ዋጋ የከፈልክበት አብዝተ የታገስከው አብዝተም የጠበቀው ነገር ሚዛን የማይደፋ ሆኖ ታገኘው ይሆናል ከምንም በላይ ግን ትዕግስትን ንብረት ታደርጋለህ ከጠበቀው ነገር ይልቅ ንብረት የሆነው ትዕግስት ብዙ ሌሎች ስጦታዎችን እንደሚያመጣላት ተጠራጠር ትዕግስታቱ ስንት ሰው አላማውን ገደለው ተስፋውን አጨለመው መልካሙን ጉዞውን ቋጨው በጥፋት መንገድ ተጓዘ ለቁጭት ተዳረገ ራሱን መስዋዕት አደረገ ከማይታገሱት ከግልፍተኞቹና ከችኩሎቹ ጎራ እንዳትሆን ራስህን ጠብቅ መልካም ፍሬ ባለበት በአሸናፊነት መንገድ በታጋሽነት ከባቢም ራስህን አሳርፍ ነገሮች እንዳሰብከው ቀላል አይደሉም ባንተ እይታ የተመቸህና የወደድከው ነገር በብዙዎች ላይወደድ ይችላል አንተ እንከን አልባ ነው ብትልም ሌሎች እንከንህን አጉልተው ያወጡታል ባንተ ሐሳብ አይስማሙም ባሰብከው መንገድ አያስቡም የሰው ልብ ውስጥ ለመግባት ተቀባይነት ለማግኘት ረጅም የማያቋርጥ የጥረት የልፋትና የትጋት አመታት ሊጠበቁብህ ይችላሉ መውደቅ መነሳት መገፋት መተቸት መንቋሸሽ ተቀባይነትን ለማግኘት የምታደርገው የጉዞ አካል ናቸው ስለዚህ በፈለከውና በማንኛውም ሰዓት ይሁንታላ ታገኝ ትችላለህ በቅድሚያም ብዙ መገፋቶች ሊደርሱብህ እንደሚችሉ ማሰብና መዘጋጀት ብልህነት ነው አዎ አዲስ ስራ ጀምረህ ወዲያው ተቀባይነት ላለማግኘት ይባሱንም ለብዙ አስከፊና ተስፋ አስቆራጭ ንግግሮች ዝግጁ ሁን አዲስ አካባቢ በተቀላቀልክ ሰዓት በፍጥነት ላትዋሃድና ተቀባይነት ላታገኝ ትችላለህና ለርሱም ተዘጋጅ ወደ አፍቅረ ወዳጅ ፈልገ ለመገፋትና ያሰብከው ላለማግኘት ራስህን አዘጋጅ ራስን ማዘጋጀት ወይም ዝግጁ መሆን ማለት ባሉታዊ ሐሳብ መታጠርና እንደማይሆን እንደማይሳካ ማሰብ ማለት አይደለም ዝግጁነቱ ተቀባይነቱ እንዳሰቡት ባይሆን እንኳን ቅድመ ዝግጅት ስላለ አዲስ ነገር እንዳልሆነ አስቦ ተስፋ ባለመቁረጥ መንገድን መቀጠል በጽናት መጓዝ ውስጥን ማዳመጥና ወደፊት መራመድ ነው አዎ ተግነይ ላሉታዊውም ተዘጋጅ በጅማሬ ተቀባይነት ላለማግኘት ተዘጋጅ ላለማቆሚ ዋስትና በሌሎች ተቀባይነት ማግኘቱ ሳይሆን ባሰብከውና በጀመርከው ነገር ማመን ነው ባይቀበሉ ቢተቹ አትችልም ቢሉ ቢያንቋሽሹህም ለነዚህ ሁሉ ራስህን ካዘጋጀ ምንም አይደለም ኖርማላይዝ ታደርጋቸዋለህ የተጠበቁ ናቸውና እንዳመጣጣቸው ትቀበላቸዋለህ ታሳልፋቸዋለህ በዚህ ሰዓት የሚያስፈልግህ ራስህን መቀበል በስራ ማመንና ከሰዎች ምንም አለመጠበቅ ነው ተቀባይነትና ተወዳጅነት በጽናትህና በማያቋርጥ ጥረት ልክ የሚመጡ ናቸው አብዛኛው ሰው አዲስ ሐሳብና ተግባር ለመጣል ቅርብ ነውና እነርሱ ቢጥሉትም አንተ አንስተ መጓዝህን ቀጥል የሐሳብህ ውድቀት መለኪያ ሰዎች ሳይሆኑ ያንተ ጽናትና ጥረት ነው ያለ ልምምድ ዕውቀት አይመጣም ያለ ዕውቀት በራስ መተማመን አይኖርም ያለ በራስ መተማመንም ድል አድራጊነት አሸናፊነት አይገኝም ዕውቀት የልብ መሻትን መራብን መጠማትን ትፈልጋለች ትጋትን ልምምድን ድግግቦሽን ትፈልጋለች ለማወቅ ለመማር የሚተጋ ሰው በራስ መተማመን ሊያጥሩ አይችልም
فرات هوليم سلاغو دايو بكيوكات اندالي لنسي سامان يميكسات بن علوتاوي سميتنو يمتاوك او نگر ماسردات بايكب دم لماسردات بمتا درگو ترتوست يمتا سبات جو حسابوت بساعتو يماسردات اكمن ناوكاتيني بدلو تال بزي مكنات واغات كفلال بمنم زرف براسي لمتا مامن كاسبك بقود دايو زوريا يالهن وكتا قولبت አረዳድህን ጨምር ሁሌም ይበልጥ ለመማርና ለመጣር ሞክር አውቃለሁ ማለት የትም አይደርስም እንደማታውቅ ማወቅ ግን ወደፊት ይመራል ለላቀ ስፍራ ያበቃል በራስ መተማመንን ይጨምራል ለድልና ለስኬት ያበቃል አዎ ጀግናዬ በውቀት አትገደብ አሁን ባለህ አቅም አትዘናጋ በደረስክበት ከፍታ አትኩራራ ባገኘው ገንዘብ አትመጻደቅ ባለህ ላይ ለመጨመር የተሻለውን ለማግኘት እለትለት ለማደግ ባለህ አቅም ሁሉ ጥረትህን ጨምር ትጋትህን አሳድግ ተሳትፎን አጎልብት የምታውቀው ብዙ ነገር ይኖራል እስከዛሬ ካልጠቀመህ ግን ውቀት መሆን አልቻለምና በየጊዜው ለማደስና ለመጨመር ወደ ኋላ አትበል ድግግሞሽ ለውቀትም ለአዲስ ለማድም እጅግ ቁልፍ ነው አዋቂዎች ዓለምን ይመራሉ አላዋቂዎች ደግሞ አዋቂዎችን ይከተላሉ ውቀት መሪ ያደርጋል ፈርቀዳጅ መንገድ ከፋችና ተጽኖ ፈጣሪ ያደርጋል ማንበብ መማር ራስህን ማብቃት የስኬት መሰረት ነው አዎ አሸናፊነት የሚመነጨው ከበራስ መተማመን ነው የበራስ መተማመን መሰረት ደግሞ ዕውቀትና ዕውቀት ነው ተፈጥሮ በራስ እንድትተማመን ያደርግህም ንብረት ዝና አድናቂዎች የተሟላውን ማንነት አይሰጡህም የሁሉም መሰረት ያለው ዕውቀት ውስጥ ነው ግንዛቤህና አረዳድህ ውስጥ ነው የማይጠቅም ዕውቀት የለም ዕውቀት አንድም ለአሸናፊነት ሌላም ለጥንቃቄ ይረዳል ይጠቅመኛል ብለህ ስለምታስበው ነገር መማርህን እንዳታቆም ስለሚመለከትህ ዘርፍ ለማወቅ ደከመኛ ትበል መጀመርከው የሥራ ዘርፍ አንዱታን የሚያስገኝልህ ዕውቀትህና እርሱን መተግበር መቻል እንደሆነ ተረዳ ፍራት ቢያስቸግር በቻልከው መጠን በዕውቀትና በጥበብ ልታሸንፈው ሞክር ዕውቀትን እንደ ጦር ጥበብን እንደ ጋሻ ተጠቀም የምትመኘውን በራስ መተማመንም ማርከ በጃስ ከባው ያለምንም ጥረጥር ትናንት በጀመርከው ጥረት የዛሬ ደረጃህን አግኝተሃል ትናንት በመረጥከው ምርጫ በወሰንከው ውሳኔ በተጠጋሃቸው ሰዎች ምክንያት ያለህበት ስፍራ ላይ ተገኝተሃል አሁን ያለህበት ቦታ ደርሰሃል ነገን ጥበቃ የዛሬ ተግባርን ብታዘገየው የነገው ውጤትም እንዲሁ መዘግየቱ አይቀርም እቅዴን አትርሳ የተስፋ ብዛት የእምነት ድግግሞሽ የሐሳብ ጅረት የእቅድ ብዛት የዝግጅት ድግግሞሽ የፉከራው ኃይለኝነት የንቃቱ ከፍታ ሁሉ ለስኬት ዋስትና ሊሆን አይችልም ሁነተኛው ለውጥ አምጪና የስኬት ቁልፍ የሆነው ትግል ያሁኑ ትግል ያሁኑ ትረት ነው በቅድ የተሞላ ህይወት ልክ እንደታቀደው ካልተኖረ ክፍተቱ ይሰፋል መሰናክሎቹ ይበዛሉ የስሜት መዋዠቅን ያስከትላል እንደገና ተጨማሪ የሚባክን አመታትን እንድንጠባበቅ ያደርገናል ዘውትር የምትናፍቀው መዳረሻ ያለምንም ትርጉም ሰጪ ጉዞ ባዶ ቅዠት ከመሆን በቀር ምንም ትርጉም የለውም የማይቻለውን የሚያስችል በእምነት የተሞላው በተግባርም የታገዘው ቅድ ነው አዎ ጀግናዬ ቅድን አትርሳ ለራስህ የገባኸውን ቃል አትዘንጋ ከተዘጋጀህለት አካሄድ ወደ ኋላ አትበል ከአስፈላጊው ምኞት አትመለስ የማት ተገብራቸው እቅዶች ቀን ቆጥረው ዋጋ አስከፍለዋል ችላ ያልካቸው የራስህ ቃላቶች
በሰዓታቸው የወደፊት ጉዞ መሰናክል ሲሆኑ ተመለከታለ። ማንነት ከየትም የሚመጣ አይደለም። የማንነት መነሻ ልማድ ነው። የማንነት መሰረት እምነት ነው። በተግባር የምትገልጠው ነገር ነው። ፍላጎት ብቻ የትም አያደርስም። ምኞት ብቻውን ወንዝ አያሻግርህም። እቅድ ለብቻው ህይወትን አይቀይረውም። ስታቅድ በልካቅድ ስትጓዝ መንገድን በሚገባ ወቀው። ለምኞት ገደባ ብችለች። ራስን ለመስጠት ባላመንክበት ነገር እቅድ በማውጣት ጊዜን አታባክን። የምታምነውን ስትኖረው በእርግጥም ትክክለኛውን መንገድ ታገኘዋለህ። የምርም የህይወት ጣዕም ይገባሃል። የእውነትም ከስልቹነት የሚያነጻህን መንገድ ትከተላለህ። አዎ፣ በዚህ ሰዓት ለምንም ዝግጁ ልትሆን ትችላለህ። የትኛውንም ዋጋ ለመክፈል ፈልገህ ይሆናል። ነገር ግን የሚታይ እንቅስቃሴ የሌለው ፍላጎትም ይሁን ፉከራ ዋጋ እንደሌለው ተረዳ። ያቀድክለትን ጉዳይ ችላ ማለት፣ የፎከርክለትን የመርሳት፣ የተናገርከውንም ከቁብ ያለ መቁጠር ልማድህን አቁም። ራስን በራስ ዋጋ ቢስ ደካማ አታድርገው። በራስ መተማመን የሚኖርህ በምትኖረው እቅድህ፣ በምትፈጽመው ፍላጎትህና በምትተገብረው ምኞትህ ልክ ነው። የምትፈልገው ሌላ፣ የምታስበው ሌላ፣ የምታደርገውም ሌላ ሆኖ በፍቃድህ አቅጣጫ ህይወትህን መምራት አትችልም። እቅድ ባወጣ ማግስት የምትረሳውን እቅድ አታውጣ። ብቻህን ስትሆን ራስን ለምትወቅስበት የአፈጻጸም ክፍተትህ ራስህን አሳልፎ አትስጥ። ጥንካሬህን አስታውስ። ለእቅድህም በተግባር ታመን። መርሁን ተከተል። የዛሬው የህይወት ደረጃ ከየት የመጣ ይመስልሃል? የአሁኑ ስራ በምን የተገኘ ይመስልሃል? ዛሬ ያለህበት ስፍራ እንዴት የደረስክ ይመስልሃል? ዋጋ በከፈልከው ልክ ምላሹን ያገኘ ይመስልሃልን? ያለምንም ጥርጥር ትናንት በጀመርከው ጥረት የዛሬ ደረጃህን አግኝተሃል። ትናንት በመረጥከው ምርጫ፣ በወሰንከው ውሳኔ፣ በተጠጋሃቸው ሰዎች ምክንያት ያለህበት ስፍራ ላይ ተገኝተሃል። አሁን ያለህበት ቦታ ደርሰሃል። ነገን ጥበቃ የዛሬ ተግባርህን ብታዘገየው የነገው ውጤትህም እንዲሁ መዘግየቱ አይቀርም። እንደ ቀልድ የመረጥከው የትምህርት ዘርፍ የወደፊቱን የሥራ ዓለምህን ሲወስን ትመለከታለህ። እግረ መንገድህን የጀመርከው ሥራ የነገው ሕይወቱ ላይ የራሱን አሻራ ሲያሳርፍ ታስተውላለህ። የዛሬ ጥረትህን ከምንም ጋር አታወዳድር። የዛሬ ኃላፊነትህን፣ የነገ ሸክምህን አታብዛው። የነገ ጭንቀትህን አትጨምር። አዎ ጀግናዬ፣ ቅድመ ተከተሉን አታዛባ። መርሁን ተከተል። የተፈጥሮን ሕግ አክብር። ከልክ በላይ ማሰብ፣ መጨነቅና ማቀድ አቁምና ሕይወትን ለማሸነፍ በልክ መጣር ጀምር። ከአቅምህ በላይ መንጠራራትህን አቁምና ቅድሚያ ለምትሰጠው ነገር ቅድሚያ ስጥ። ዋጋን ለማይጨምር ነገር የማይገባውን ዋጋ መክፈል አቁም። ሕይወትህን ለማይቀይር ተግባር ጊዜና ገንዘብህን መስዋዕት ከማድረግ ተቆጠብ። ብዙ እምነቶችን ልትገፋ ትችላለህ። ብዙ አስተምሮዎችን ልትቃወም ትችላለህ። ብዙ የሕይወት መርሆችን የመሞገቻ አቋም ሊኖር ይችላል። ትናንት በወሰንከው ውሳኔ፣ ትናንት በመረጥከው ምርጫ ዛሬህን ትፈጥራለህ የሚለውን ግን ልትሞግት አትችልም። የትም ብትሄድ፣ ምንም ብታደርግ፣ ግፋ ቢል ጊዜው ቢርቅ እንጂ ዞሮ ዞሮ የሥራህን ውጤት በገሃድ ማግኘት አይቀርም። አዎ የሆነ ቦታ ለመድረስ የሆነ ነገር ማድረግ የግድ ነው። የሆነ ውጤት ለማግኘት የሆነ ጥረት ማድረግ የግድ ነው። በሐሳብ ላይ ለመሰልጠን የሐሳብህን ምንጭና ምንነት ልታውቅ ይገባል። ጭንቀትህን ለመቀነስ የሚያስጨንቅህ ጉዳይ ላይ እርምጃ መውሰድ ይኖርብሃል። ደስታን ለማረጋገጥ የደስታን ምክንያት በትጋት ልትጠብቀው ይገባል።
لبرو أسدس ساتنا سكيتا ما نجم زاري يميت أبك بين اللي موجود عتق ديت على بيه سات تكلو يمي بكل تكلين لهم سات زراو فري يمي عفرا زاري لهم يا قلب كات إنك سكاسي سات تدرج يمي جنا بات إنشانا يتستأكل تكل زونة لهم ونا تاون تكبل زاري هيوته يتنانت مرتانا ترتي هوتيت نو ينقو هيوتهم يزاري مرتانا ترتي هوتيت نو لما تفلقو هوتيت زاري واقع لمكفل واللي مراسينا سكات ودا تقبارم لمكبات كيزيات تفت مكرامرو لتشالة نجا فيديو كود راتوت لايك ماترك انداي رسا ديوم اصاب استيت كالاتو كومنت لايك صافولن لچانالو اديسي وناتو دي تملكاتو چانالاتشن سبسكرايب بماترك نا يدو الملكتون بمتان بتسابي هونو سلامي كتاتلون نامسكينا لن بكتاي فيديو سكن نگنان سلام هونو باباي.